يتوبيا بيتا كريستيان في دار كارسا بئر كارسا قلم بطبطا في دار ها هو بلا على استمارتشم يتوبيا بيتا كريستيان ولتوا ما فرسنو يتوبيا بيتا كريستيان لا يتكا هدى اللو نبهنو لن أنت من سميت سماتشيو من بزيد استاد هجنيا لاتشيو بأونتو بأججو يمياسا زنو يجو تكريستيان كول النان تلهو اللاتشو جيت آتشوهو كبراتشوه نات كزيام مالفو چس عالباو اندستوري آتشوه نات يجو تكريستيان يتوريست منش آتشوه نات يقبية منش آتشوه نات بتوريست ميقنيو بنزبكو بتكريستيان كيسوست قبطو آياو قم هاگر بنان تاما كان ينت لهاگر اندولو بتكريستيان هاگر يقم بابت بلا مستتش ايجن بيتا كريستيان بندي هاينت ملكو لما فرس مموكر لما بطن مموكر باونتو اجاجون كبيتا كريستيان اجل لا انسولن باقزيابير سمن تايق اجوالن اجاجون كبيتا كريستيان لا انسو اجاجون كبيتا كريستيان لا انسولن انيا بمكاكل اجل چگر اللم انان تاقن چگر هنا اجوبن انان تا چگر فتر اجوبن እኛ ማ የጠቅምት ሲኖዶስ በሰርዓቱ ተሰብስበን በሰርዓቱ ተዋይተን ነበር ተለያየ ነው በጥር ወራት ስለ ጥምቀት በዓል ሊቃውንቱ ካህናቱ ደፋ ቀና ሲሉ እናንተ በስተጀርባችን ሌላ ሥራ ሰራችሁ ስለዚህ እናንተ ያንደዳችሁ ትንሳት እናንተ አብርዱ እኛን ተዋዩ ለምን ትሉናላችሁ እኛ ባላነደርነው ሰዓት እኛ በማናቀው ጉዳይ እኛ ምን እናርገን እናብረደው ውሉ ያለ በእናንተ እጅ ነው ቋጠሮ ያለ በእናንተ እጅ ነው ቤተ ክርስቲያን ለሁለት ብትከፈል መንግስት ከዚህ ምን ይሆንም ያተርፈው ምን ይሆን የምትጠቀሙ የክልል መንግስታት ዛሬ በየክልሉ ያሉት እኮ ታላላቅ አብያተ ክርስቲያናት የእናንተ ገቢ ምንጮች ናቸው እኮ ለእናንተ እኮ ክብሮች ናቸው ጌጦች ናቸው ቆም ብላችሁ እንድታስቡ አደራ ማለት ተፈልጋለሁ እጃችሁን አንሱልን በእውነቱ እኛ የውስጥ ችግር የለብንም ቢኖርብንም እኛ የጎረቤት እርዳታ አልፈለግንም እኛ እርስ በርሳችን ችግራችን ፈታለን ስንፈታም ነው የኖርነው ችግራችንን በውይይት በቀኖናችን መሰረት ስንፈታ ኖረናል እናንተ ግን በመሃል ገብታችሁ ይሄንን ነገር ፈጠራችሁ እናንተ አይዞህ ባትላቸው የእናንተ ድጋፍ ባይኖራቸው ወንድሞቻችን ጫካ ገብተው ለመሽዋሽዋን ባልሞከሩ ነበር ይሄ እናንተ ጥረት ነው አላውቅም እኔ ምን አልባት በጫካ ላሉት ሾማቸውላቸው ድንገሩን ለእናንተ አይደለም በጫካ ላሉት ወገኑን አው መከም ሰው ጫካ ውስጥ ተሾሙ አደባባይ አይወጣም እዚያው ጫካው መቀመጥ ያለበት አው ጫካ ተሾመ ለጫካ ነው ቤተክርስቲያን አባቶች አልቸገራትም ቤተክርስቲያን ሊቃውንት አላጣችም የሊቃውንት ደሃ አይደለችም ቤተክርስቲያን በልዩ ልዩ ቋንቋ ስታስተምር ኖራለች ኦሮምኛው ትግረኛው ወላይተኛው ጉራጌኛው አፋርኛው አዲሶ አይደለም ህዝቦቿን አገልግላለች መጻሕፍቶቿን ተርጉማለች ምን አርጉረ የምትሉን በቋንቋችን እንማራሉን አሉ ጠቅላይ ሚኒስትራችን እኛ መጀመሪያ አትማሩ ብለናቸዋል ወይ ጫካ ከማሾሞት በፊት እኛ ላይ ጠይቁንም ወይ እኛን ቢጠይቁን እንነግሮት ነበር እኮ አዎ እኛን ቢጠይቁን እነዚህ ሰዎች እንዲያሩን ምን ይሻላል ቢሉን እኮ እንደቀድሞ ብንከባበር እኮ መልካም ነበር ነገር ግን በጫካ ወስደው ካሾሙ በኋላ ተደራደሩ አሉን በእውነቱ ማና ማን ይደራደር እኛ የቅዱስ ሲኖዶስ አባላት እኮ በእነዚህ ሰዎች ላይ ያስተላለፍነው ግዘት ከራሳችን ስሜት ተነስተን አይደለም መጽሐፉ ነው ያወገዛቸው ቀኖናው ነው ያወገዛቸው ሥርዓቱ ነው ያወገዛቸው እኛ አላወገዝናቸው ሥርዓቱ ነው ስለዚህ ይሄንን ዓለም አቀፍ ሥርዓት እንዴት አድርገን ልንሽረው እንችላለን እስኪ ባኮትን ባክብሮት እንደው በሞቴ ልጠይቆት ክብር ጠቅላይ ሚኒስትር አድርግቦትና በዘመኑ ቦሌ ወይም ጉለሌ አካባቢ ጓደኞቹ ፈርጠም ያሉ ተሰብስበው ጠቅላይ ሚኒስትርና ካቢኔ አቋቁመናል ብለው ቢልክቦት ምንድነው የሚሏቸው ምንድነው የሚሏቸው ምንድነው የሚሏቸው
ትሏቸው እንደራደር ትሏቸው ይሆን አመጨም አያደርጉት ምርግጠኛ ነኝ ቆራጥ ነው አዎ ለሰከንዳ ቆንጆአቸው ለፍርድ ያቀርቧቸዋል እኛ ታዲያ ሲኖዶስ ሳይያውቀው ፓትርያርክ ሳይያውቀው በጫካይ ተሾሙት ምን እናድርጋቸው በጫካ ውስጥ ያስቀምጧቸው ቦታ የለምም ቦታ የለምም ስለዚህ ቤተክርስቲያናችን አሁንም በራ ክፍት ነው ለነዚህ ለኮብላይ ሶስቱ አባሳት ለነበሩትና ከስር ደግሞ የሹመት ጾር ላደረባቸው መነኮሳት ቤተክርስቲያን በራን እንኳን ዘጋችም በሯር ክፍት ነው በንሳ ከመጡ ቀበላለ ብላለች አደራዳሪ እኮ አይስፈልገውም ይሄ ንሳ ንሳ የሚገባ በሶስተኛው ምን አይደለም ባለቤቱ ራሱ መጥቶ ነው ይቀርባሉኝ የሚለው ከዚህ ነው ንሳ ዘጋንም ለምን ታንኳኳላችሁ ክፍት በር ነው ግቡ እንጂ መሽከለከልን ለምን ተመሽከለከልኛ በእውነቱ ስለዚህ ቤተክርስቲያናችን አትነካ ሀገር ተነካ ማለት ነው እዚህ ላይ ወገኖቼ ጥንቃቄ ያድርጉ ኢትዮጵያውያን በርግጠኝነት በዚህ ቦታ ኦርቶዶክሳውያን ብቻ አይደላችሁ ወንድሞቻችን ፕሮቴስታንቶችም ወንድሞቻችን ሙስሊሞችም ይኖራሉ በርግጠኝነት ነገር ግን ጥንቃቄ እናድርግ ከነዚህ ቤተክርስቲያኖች ጋር እኛም ጠብ የለንም ክርክር የለንም አብረን ነው የኖርነው ነገር ግን በፕሮቴስታንቱ ስም በሙስሊሙ የሚነግዱ ጥቂት እስልምናውን ፕሮቴስታንቱን የማይወክሉ ሰዎች አሉ የምናወግዘው እነሱን ነው እንጂ እነዚህ አንጋፋዎቹ የጥንት ፕሮቴስታንቶቹ ሙስሊሞቹን አይደለም እኛ ወገኖቼ ዛሬ በካራቴ ጥፊ እንምታቹ የሚሉት እንደምንቃወሙ እኛ አዎ ቤተክርስቲያናችን የቀደሙ ፕሮቴስታንት ጋር አብረን ሁላችንም የዓለም ቤተክርስቲያናት አባል ሆነን አብረን የምንሰራ በአገራችንም ማህበር አቋቁመን አብረን የምንሰራነን ስለዚህ ወገኖቼ እንኛ እንከባበራለን በመካከላችን መለያየት እንዳይኖር የሁሉንም ቤተመት ተከባብረን ተፈቃቅረን ነው ለአንዲት ኢትዮጵያ ሁላችንም የቆምነው ነገር ግን ምን ይደረግ ይሆንና በላተኞች እኛን ለመለያየት በብሔር ስም በሃይማኖት ስም ተወካይ መስለው የሚቀርቡ በስተውብናል ስለዚህ እንለይ ይህ ዘመን ስንዴው ከገለባ የሚለይበት ዘመን ነው ወገኖቼ ክርስትናችን እንደሳት የሚፈተንበት ዘመን ነው ስለዚህ እኛ ማንንም አልገፋንም ቤተክርስቲያን ሁሉንም አቃፊ ናት መንግስት ለመንግስት የሚገባውን ክብር ሰጣ በመንበራቸው አቆይ ያለች የምትጸልይ ቤተክርስቲያን ናት ለሁሉም የምታዝር ቤተክርስቲያን ናት አይስጉ ጠቅላይ ሚኒስትር የርሶን ወንበር የሚፈልግ ጳጳስ የለም የርሶን ወንበር የሚፈልግ የሃይማኖት ሰው የለም ይሄን ይረዱልን ቤተክርስቲያኒቱ ጥያቄዋ ክብሬ መብቴ ይጠበቅ ነው መንበሮት የሚያሰጉት በፊቱ የኮለኮላቸው ፓርቲዎችን ይፈትሹ እኛ ላይ መለከተንም እኛ አንድ ነን ኢትዮጵያውያን አንድ ነን የበለጠ ታጠነክሩን አላችሁ እንጂ አትጎዱንምና አሁንም እጃችሁን ከቤተ ክርስቲያን ላይ አንሱ በዚህ ምክንያት በእስር የሚጉላሉ ኦርቶዶክሳውያን በአስቸኳይ ይፈቱልን በእስር የሚጉላሉ በማስፈራራት ውስጥ ያሉ ሁሉ እጃችሁን አንሱ ገላችሁ እንደሆነ አትጨርሱንም አደከማችሁ እኛም ማናልቅ እንበዛለን ዛፍ ሲቆረጥ የበለጠ ብዙ ቅርንጫፍ ይዞ ነው የሚነሳው ክርስቲያንም እንደዚሁ ነው እንበዛለን እንጂ አንዳንስም እንበዛለን አይደለም የኢትዮጵያን ምድር ዓለም ኦርቶዶክስ እያጥለቀለቀች ነው ይሄው አሜሪካንን በእኛ ስር ሆኗል በእኛ እጅ ሆኗል ኢትዮጵያውያን የኦርቶዶክስ ቤተክርስቲያን ኦርቶዶክስ ሰላም ናት ኦርቶዶክስ ፍቅር ናት ኦርቶዶክስ አንድነት ናት አንድነትን እኮ እርሶ መደመርን እርሶ ከመንገሩ በፊት ደምረንም ስለ ቅዱሳን እያለች የምትናገረው ቤተክርስቲያን ናት ስለዚህ ነገር ግን ይሄን መደመር አዎ ወደ መቀነስ ለወጡብን ስለዚህ እኛ አሁንም አንድ ነን እኛ ከመንግስት ሌላ ጉዳይ የለንም መንግስቱን እግዚአብሔር እንዳደረገ ያድርገው ከራሳችን ላይ ግን ይውረዱልን ከራሳችን ላይ ይውረዱልን አባቶቻችን አይጉላሉ የሚያሳፍር ነው አባቶች በየሀገረ ስብከታቸው ሲሄዱ
بطبقة حيل ودى عدي سابان بما قلالات يوم بأسرقت بما قويت امثم اللسواتشو إيه لم تدرق سنل ما عادة لنم ترون اللاتشو أرسل أكزيابير ينان تنوشت مسمات دكامل دكامل جراتشو سالتشو اسكامتش يدرسلو يوم التالون أو اسكامتش يدرسلو من التالونو تغستم لكالو سلازي إنيا يعلن كلت نقرنو حاجر النهاي مانوت كزيا وچه لنم سلازي اجاچون كبيتا كريستيان عرسو يلا تياك لنم إنيا يهين تفترون إن أنت فتراتشو تنشق بقعننا بيتا كريستيان بيتا كريستيان فتوالك ونفيدم تفتوالك يسوا سرانو يتتعافهم هكا منقصتو يهين نونو من ناقرو حاي مانوت بليلاو تعالقا عندما يقبانوا من ناقروا تعالقا عاتقبوا بل إيه إلينا مكروت يمي ساموكو هنا منقستو يمي ساموكو هنا إثنيك فيدراليزم لرسو منقست مال بجه انكوان إثنيك سينودوس لأقواكو ملن على بجهم يا إثنيك فيدراليزم دم سيافاس سنو ينورا سلازي يا إثنيك سينودوس إيهو جمبران دم يافاس سنناك أباكو يمي فاسون دم سلاكزيا هبير بلو ياسقمو سلاكزيا هبير بلو يهن نقر ودن البناتو تملسو البناتو يدن الززة مريوش حلافيوش بهزب لا يتشو ماتشو كلو فردان لباتشو كفردات تاملتوم كفردات تاملتوم سلازي هلاتشو إنيا للا تياكي لنم فسامارو تبورتو يمندل لنم لن تكايا زكاة جارو ملچو لنم بنيا بكلاتيش نكو إنيا سوم لنم إن أنت كنيا لجاتشو نانسو ليلاون نقر إن أنت زاو توتوت سلازي بيتا كريستياناتشن تكبرنو يهولا تشرم تياكي إيهونو ليلا من فلقو نقر يلم بزيز أنتن منورا لن كدوسي نودوس ياستلا لفون وساني إننا كبرا لن إنك كبرا لن عودم كنقا جمهور سوستك أنتصوم تقول لبسون دي صوم عزوال كدوسي نوروس ينتزال أستلا لفون إننا كبرا لن بزي سوستك أنوس من قس لبيتا كريستيان تقاميون تياكيوان يمي ملس كهنا السيوة ملكامنو نقرقني هي ملس ماعقني كهنا لأهود بملاو عالم انديو تمساساي سلف سلطة الرا كلاتشو زيقي جوالشو هنو تشكرو كتفتا يو تسموت عالاتشو كال تفتا متسموت عالاتشو كال تفتا سامنتن بزيو بتمساساي ساعت بزيو انقنان يالن عالاتشو سلزيا هنم اكزياغير يباركاتشو اكزياغير يكدساتشو اكزياغير دكاماتشو نولو دكامة قدساني أدرق اللاتشو بزيو مكنيات هيوتاتشو ياللفبنن إثيوبيا ويان أرثوذكسان لجولتشاتشنن اكزياغير دماتشون دم سمايتات أدرقو يتبل اللن نفساتشون يمار اللن بلا إثيوبيا ويان نولياتنان اللن ሀገራችን ኢትዮጵያን በቃሽ ይበልልን የመከራ ዳር ያድርግልን ሰላሙን አንድነቱን ፍቅሩን ይዘዝልን አምላካችን በረድኤት አይለን እመቤታችን ድንግል ማርያም ያስራት ሀገራናትና ኢትዮጵያ እመቤታችን ሆይ ሀገራችንን አስብልን ከልጅሽ ከወዳጅሽ አማልጅሽ ሰላምን አሰጭን የሀያላን ልቦና መልሽልን ሀያላኑን አስታግሱልን ጉልበት የእግዚአብሔር ነው ኃይል የእግዚአብሔር ነው ስልጣን የእግዚአብሔር ነውና እባካችሁ ጊዜ ሰጣችሁ ባለ ስልጣናት ልቦና ግዙ አደራ ማለት ፈልጋለሁ በተረፈ በዚህ ተሰበሰባችሁ ሁሉ እግዚአብሔር በበረከት ይጎብኛችሁ አየሩንም እግዚአብሔር ይመስገን ተባብሮናል እግዚአብሔርም ሰምቶናል እግዚአብሔርም ትላንትናና ከትላንትና ወዲያ የነበረው አየር እንዴት ነበር የተመረከቱ ፈቃድ እግዚአብሔር ሲሆን እንደዚህ ነው ስለዚህ አሁን እግዚአብሔር ተጠብቃችሁ እግዚአብሔር ይባርካችሁ እግዚአብሔር ቸሬ ወሬ ያሰማን መልካም ወሬ ያሰማን ፈቃድ ይሁንልን